ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች እንደምን አላችሁ? የዛሬው ቪዲዮ ከባለፈው የቀጠለ ቪዲዮ ነው። ዛሬ የመጨረሻውን ለኛ ቪዲዮ ማለት ነው። እነዚህ ብቻ ናቸው ፕላጃሪዝም የሚባሉት ማለት ሳይሆን ለኛ ቪዲዮ የመጨረሻው ፕላጃሪዝም አይነት ሰልፍ ፕላጃሪዝም ነው። ሰልፍ ፕላጃሪዝም የመጨረሻውን ነው የምናየው ብያለሁ። ሰልፍ ፕላጃሪዝም ምንድነው ስንል self-plagiarism or reuse your own work without citation እንለዋለን። እንግዲህ እስካሁን ስናይ የነበረው ይሄንን መቼስ ብዙዎቻችሁ ሰርፕራይዝ ልትሆኑ እንደምትችሉ እገምታለሁ። ምክንያቱም የራሴ ስራ ከሆነ ለምንድነው ሳይት ማድርገው ለምንድነውስ እንደ ፕላጃሪዝም የሚቆጠረው የሚለው ልታነሱ እንደምትችሉ እገምታለሁ። ካሁን በፊት የጠየቀኝ ቲክቶክ ላይ የጠየቀኝም አንድ ተከታይ ለማብራራት ሞክሬያለሁ። ሰልፍ ፕላጃሪዝም ማለት ነው which refers to authors who reuse their own previously disseminated content and pass it off as a new product without letting the readers know that this material has appeared previously. እንደምታዩት reuse their own previously disseminated content and pass it off as a new product without letting the reader know that this material has appeared previously. ስለዚህ disseminated የሆነ published የሆነ ዶክመንት ከሆነ ነው ሰልፍ ፕላጃሪዝም ጋር የሚገናኘው። published አድርገን already disseminate አድርገን እንደገና ሌላ ስራ ስንሰራ ደግመን ያንኑ የጻፍን መጀመሪያ ፐብሊሽ አድርገን ዲሲሚኔት አድርገን ሰዎች አንብበው ወይም ደግሞ አንባቢያን ጋር ተደራሲያን ጋር ደርሶ የነበረን ነገር መልሰን በሌላ ማቴሪያል መልሰን በሌላ ጽሁፍ በሌላ ፐብሊኬሽን ይዘን የምንመጣ ከሆነ which is wrong and which is plagiarism ሰልፍ ፕላጃሪዝም እንለዋለን። ለምንድነው ፕላጃሪዝም የሚሆነው ካል here is the reason The essence of self-plagiarism is that the author attempts to deceive the reader. ሪደሩን ለማታለል ለማጭበርበር ሞክሯል ተብሎ ነው የሚታሰበው። ይሄ ደግሞ የሚሆነው ኦሬዲ ያነበብኩትን ነገር ድጋሚ እንዳነበው አድርጎኛል፣ እንደ አዲስ እንድቆጥረው አድርጎኛል። ምናልባት ገዝተንም የምንጠቀም ከሆነ ተመሳሳይ ነገር ሁለት ጊዜ እንድገዛ ሁለት ጊዜ ገንዘብ እንዳወጣበት አድርጎኛል። ጊዜም ገንዘብ ነው። ያነበብኩትን ያወቅኩትን ነገር ድጋሚ እንዳነብ ከተደረገ ይሄም ኮስት ነው። እንደገና ደግሞ መጽሐፍ ከሆነ ለምሳሌ ድጋሚ የጻፍኩትን ድጋሚ ጽፌ ሁለተኛ ጊዜ ልሸጥ በሌላ ስም ድጋሚ ለመሸጥ ከሞከርኩኝ which is wrong ሰልፍ ፕላጃሪዝም የምንለው ይሄ ነው። ብዙ አሉ በነገራችን ላይ ስላይት ዲፍረንስ ተደርጎባቸው ላይክ ታይትሉን ብቻ በማለያየት ተመሳሳይ ኮንተንት ተመሳሳይ ፋይንዲንግ ተመሳሳይ ነገር ሁለት ጊዜ እና ከዛ በላይ የሚያሳትሙ ሰዎች አሉ which is wrong ማለት ነው። ትክክል አይደለም። ምክንያቱም አንባቢያኑን አሳስተናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? ሪሌትድ የሆኑ ስራዎች የምንሰራ ከሆነ ለምሳሌ አንድ ፔፐር አሳትመን ከነበረ የዛን ቀጣይ ፔፐር መስራት ብንፈልግ ወይም ደግሞ ከዛ ጋር ተያያዥነት ያለው ሌላ ፔፐር መስራት ብንፈልግ ምን እናደርጋለን ማለት ነው? የመጀመሪያውን የታተመውን ፔፐር ልክ የሌላውን ሰው ሶርስ አንብበን ሳይት እንደምናደርገው ሁሉ የራሳችን ስራ ቢሆንም አንብበን ሪፈረንስ ጽፈን ሳይት አድርገን መጠቀም ነው ያለብን ማለት ነው እንጂ የኔ ስለሆነ ብለን without reference without source ደግመን መጻፍ ደግመን ፐብሊሽ ማስደረግ which is wrong ማለት ነው። ስለዚህ self plagiarism mislead the reader about the novelty or originality of the material ኖቪሊቲውን ስለሚያጠፋ ነው። ቅድም እንዳልኩት አዲስ ነው ብለን ይዘን ስንመጣ which is not ራይት ማለት ትክክል ያልሆነ ነገር ነው። አዲስ ያልሆነ ነገር ወይም ደግሞ ካሁን በፊት ያነበብኩትን ነገር እንደ አዲስ አንብቢ ሲባል ወይም ደግሞ አንድን ሰው ያነበበውን ነገር መልሰን እንደ አዲስ አምጥተንለት አንብብ ስንለው ትክክል አይሆንም ማለት ነው። So a previously published paper is later published again with very little or no modification. እንደምናልኩት በትንሽ ስላይት ሞዲፊኬሽን ተደርጎበት ወይም ደግሞ without modification ድጋሚ ሌላ ታይትል ሰጥተነው ፐብሊሽ የምናስደርግ ከሆነ ይሄ ሰልፍ ፕላጃሪዝም ይባላል which is not ethical ማለት ነው። So when authors wanted to use his or her previously published work he or she must cite it as a source of information. just a source of information ብቻ አድርገን ነው መጠቀም የምንችለው ማለት ነው። So ለሪደሮቻችን ምን እንላለን? ካሁን በፊት እንደዚህ አይነት ፔፐር ሰርቼ ወይ ደግሞ ሪሰርቸሩ እንዲህ አይነት ፔፐር ሰርቶ ይሄንን ፋይንዲንግ አግኝቶ ነበረ በዚህ ታይትል በዚህ ዓመተ ምህረት እንደዚህ አይነት ቦታ እንደን ይሄኛው ደግሞ የዛኛው ቀጣይ ነው ብለን አስቀምጠን መጠቀም እንችላለን። ከዛ ውጪ ግን እንደ ሌላ ሰው ልክ የሌላውን ሰው እስካሁን እንዳየ ነው የሌላውን ሰው
plagiarism, inappropriate paraphrasing, direct quote without citing a source ያልነውም secondary referencing ብለን ያነሳናቸው ፕሮብለሞች በሙሉ ሰልፍ ፕላጂያሪዝም ላይም ተመሳሳይ ነው የሚሆኑት ማለት ነው። ስለዚህ ልክ እንደ ሌላው ጊዜ እንደምናደርገው ማድረግ አለብን። የሌላውን ዶክመንት አንብበን እንደምንጽፈው ሁሉ የኛንም ዶክመንት በዛው መሰረት እንደ ሶርስ አድርገን ሶርሱን ሳይት አድርገን እናስቀምጣለን። ይሄ ምናልባት ተማሪዎች ጋር ብቻ እንደውም ኖርማሊ ይሄ ዳይሬክትሊ ከተማሪዎች ጋር ላይ ይገናኝ ይችላል። ከሪሰርቸሮች ጋርም እንደውም ዳይሬክትሊ አይ ቲንክ ከኛ ጋር ነው የሚገናኘው። መምህራን ሆነን ወይም ደግሞ ሪሰርቸሮች ሆነን አንድ የሰራነውን ስራ ሞዲፋይ ያደረግን ድጋሚ በጣም ፕራክቲካል ኤግዛምፕል አግኝቻለሁኝ ኦንላይን ማለት ነው። በተለያየ ታይትል የታተመ ግን ተመሳሳይ ዶክመንት ውስጡ ላይ ያለው በጣም አንደኛውን ላይክ ጀነራል አድርጎ ፐብሊሽ አስደርጎ ከዛ በቀጣይ ደግሞ ያንን ጀነራሉን ስፔሲፊካሊ ለየብቻው ያወጡ ለምሳሌ 3 ኦብጀክቲቭ አድርገው መጀመሪያ ፐብሊሽ አስደርገው ከሆነ እንደገና ደግሞ 3ቱን በተደጋጋሚ አንዳንድ እያደረጉ ያወጡ ፐብሊሽ ማስደረግ which is wrong። ወይም መጀመሪያውንም አንዳንድ አድርጎ ማሳተም ነው። አዘርዋይስ ደግሞ ኦልሬዲ ፐብሊሽድ ከሆነ በኋላ ሴፓሬትሊ ደግሞ ለየብቻው ማሳተም ይሄ ሮንግ ነው። ይሄንን የሚያደርጉት ምን አይነት ኢንሰንቲቭ ኖሯቸው ነው ብትሉኝ ምናልባት አንዱ ካለማወቅ ሊሆን ይችላል። ምናልባት ሰልፍ ፕላጂያሪዝም እንደ ፕላጂያሪዝም ወይ ደግሞ የራሳችንን ዶክመንት ድጋሚ መጠቀም እንደ ፕላጂያሪዝም ላይቆጠር ይችላል ብለው አስበው ወይም ደግሞ ፕላጂያሪዝም መሆኑን ሳይገነዘቡ ቀርተው ሊሆን ይችላል። ሁለተኛው ደግሞ ፐብሊኬሽን ኢዝ ኢምፖርታንት። በተለይ ለአስተማሪም ሆነ ለሪሰርቸር ፐብሊኬሽን በጣም አስፈላጊ ነገር ነው። ፐብሊኬሽን ከሌለ ፕሮሞት መሆን አይቻልም። ስለዚህ ድጋሚ ሪሰርች ምንድነው ፕሮብለም አይደንቲፋይ አድርጎ ጋፕ አይደንቲፋይ አድርጎ ዴታ ኮሌክት አድርጎ አናሊሲስ ሰርቶ ፐብሊሽ ከማስደረግ ይልቅ አንድ ጊዜ የተሰራውን እየደጋገሙ እየቆራረጡ ወይም ደግሞ የተለያየ ርዕስ እየሰጡ ፐብሊሽ ማስደረግ እንደ ሾርት ከት አይተውት ሊሆን ይችላል ሰዎች ይሄንን የሚያደርጉት። ባይ ኤኒ ሚንስ ግን ሪዝኑ ምንም ይሁን ምንም ሰልፍ ፕላጂያሪዝም ነው እና ሪሰርች ሚስ ኮንዳክት ነው። እንደዚህ ማድረግ የለብንም ማለት ነው። ቴንክ ዩ። የዛሬው ቪዲዮ ይሄንን ይመስላል።